ميلانكولي تيمبرامنت هي ميلانكولي بنغراچن لاي ذا ريتشست تيمبرامنت يبالا بتام اناليتيكال ناتشو لاند گودای طلق يالا اوقت يالاچو نغروچن بفصمنا يميامنو پرفيكشنست يبالو لامنوبت نغر ساكريفايس ميارغو انام gifted ناتشو بتام سينسيتيف يهونا ايموشنال نيچر يالاچو ለሚያዩት ነገር ለሚሰሙትም ሴንሲቲቭ የሆነ ተፈጥሮ አላቸው በጣም የሚያስገርሙ ባህሪ በአርቲስቲክ ነገር በጣም ኢንጆይ ያደርጋሉ እነሱ ኢንጆይ በሚያደርጉት እንደ ሳንጉዊን ባህሪ ብዙ ፍሬንድ በመያዝ አይደለም ኦር እንደ ኮሎሪክ ባህሪ ተራራውን ኔቸሩን የተለያዩ ሸለቆችን ውሆችን ፏፏቴ በማየት አይደለም ስዕል በጣም የሚደነቁበት ነገር ነው ከዛ በመቀጠል የሚያስገርሙ ኢንትሮቨርት ናቸው በፍጹም ሐሳባቸውን አይገልጡ ምንም ነገር ቢመጣ በልባቸው ነው የሚይዙት እንደ ሙዳቸው ናቸው ሙዳቸው ሲመጣ ጥሩ የሚያረጉ የሚፈልጉትን መሆን የሚችሉ ሙዳቸው ደግሞ ጥሩ ካልሆነ ዝም ዝጋታ አንዳንድ ጊዜ ዩ ኖ ጥሩ ስሜት ሲሰማው የሆነ ኢሞሽናል በሚሆንበት ጊዜ ኤክስትሮቨርት ይመስላል ሐሳቡን የሚገልጥ ምናምን ይመስላል ግን he is very super introvert በጣም ፍሬንድሊ ናቸው ታማኝ ጓደኛ ናቸው ነገር ግን ጓደኛ ለመመስረት ጊዜ ይፈጅባቸዋል አይተው መርጠው ባህሪ አጥንተው ምቾት ከተሰማቸው ነው ጓደኛ የሚያደርጉት ማንንም ሰው ብዙ ጊዜ ወደ ሰዎች ጓደኝነት ለመፍጠር የሚሄድ አይደለም ነገሮችን የሚፈልገውን ለማድረግ የሚሄድ አይደለም ግን ኢንቫይት ያደርጋል ወደሱ ሰዎች እንዲመጡ ወደሱ ሰዎች ሄደው ነው ጓደኛ የሚሆኑት ማድረግ የሚፈልጉትን ነገር የሚያረጉት እንጂ እሱ አይሄድም ወደ ሰዎች ሜላንኮሊ ባህሪ ያለው ሰው ሁሉንም ባህሪ ይነካካል ሁሉንም ቴምፕራመንት በነገራችን ላይ ሰዎችን ይወዳቸዋል በጣም መወደድ ይፈልጋል በሰዎች በጣም መደነቅን ይፈልጋል ነገር ግን ሌሎችን በሚያቸው ነገሮች ራሱን ሚገፋ አይደለም በሌላ ሰዎች ላይ በሚያዩ ነገር ራሱን ፑሽ አያረግም ያን ባረገኝ ባረግ ብሎ ፑሽ አያረግም የሰዎችን ፊት አይቶ ሰዎችን ለመቀበል በፍጹም አይፈልግም ውስጥን ነው ማየት የሚፈልገው እሱ ምክንያቱም ካለፈው ልምዱ ብዙ የሚቀስማቸው ነገሮች ስለሚኖሩ ካለፈው ፍሬንድሺፕ ብዙ የሚያስበው ነገር ስላለ ኢሚዲየትሊ ሰዎችን የመቀበል አቅም የለው ይህ ባህሪ ያላቸው ሳንጉዊኖች ናቸው ኢሚዲየትሊ ሰው የመቀበል ባህሪ ያላቸው በነገራችን ላይ እነዚህ ሰዎች በብዛት ሳይንቲስቶች በድሮ ጊዜ እነዚህ መነጽር አሁን ሁሉም ሳይረጋል ግን መነጽር የሚያረጉ ሰዎች እውቀት በጣም ያላቸው ሰዎች ሜላንኮሊ ባህሪ ላይ ይመደባሉ ነገሮችን አናላይዝ ለማድረግ ሲንተሳይዝ ለማድረግ ከፍተኛ የአእምሮ የማሰብ ብቃት አላቸው ላይክ ለምሳሌ ኮሎሪክ ባህሪ ያለው አይመቸውም ነገሮችን በጥልቀት አናላይዝ ማድረግ በነገራችን ላይ በጣም ጥሩ ስሜት ሲሰማው ለምሳሌ ስዕል መሳል ሊጀምር ይችላል ኦኬ ምክንያቱም በጣም ይወዳል ስዕል የሆነ ነገር ማለት ነው ሐሳቡን ሊገልጥ የሚፈልገው በእንደዛ አይነት መንገድ ስለሆነ አንዳንድ ጊዜ ሰዎች ላይ በጣም ችግሮችን የሚያይ ስለሆነ ሰዎችን ፑሽ አያደርገው የሆነ ነገር እናርግ እንስራ የማለት ልክ እንደ ኮሎሪክ አይነት ባህሪ አቅም የለውም ምክንያቱም ብዙ ችግሮችን ያያል ኮሎሪክ ግን ምንም ችግር አይታየው ብቻ አቺቭ የሚያደርግበት ጎል ይታየው እንጂ ወደዛ ነገር በየትኛውም አይነት መንገድ ይሄዳል አቺቭ ያደርግ እነዚህ ሜላንኮሊ ሰዎች አንዳንድ ጊዜ ትራቭል ሲያደርጉ እንኳን ኦር ኢንጆይ ለማድረግ ለሚሄዱበት ጉዳይ ብዙ ሳክሪፋይስ ሊያደርጉ ብዙ ነገር የሚያዘጋጁ ሰዎች ሊሆኑ ይችላሉ ማንበብ በጣም ይመቻቸዋል ታይማቸውን የሚያሳልፉት ለብቻቸው ለምሳሌ ወንዝ ዳር ሊሆን ይችላል ጥላ ውስጥ ሊሆን ይችላል ማንበብ በጣም ይወዱ ማይንዳቸው ላይ ኢንቨስት ማድረግ የሚፈልጉ ሰዎች ሲናገሩ እንኳን ከእውቀት የሚናገሩ ሰዎች ሰዎች አፋቸውን ከፍቶ ውስጣቸውን የሚያደምጣቸው አይነት ባህሪ ያላቸው ናቸው ሜላንኮሊ ባህሪ ያላቸው ሰዎች ስትሪንግዛቸው ምድ ነው የሚለውን እናንሳ በዛውም ዊክነሳቸውን እኔ እንዳትወጡ በጣም ትወዳላችሁ ቀጣዩ ራሽ የሆነ ዲሲሽን ሜክ ያደርግ አስቦበት አሰላስሎ ነው ዲሲሽን ሜክ የሚያደርገው እነዚህ ሰዎች ከፍተኛ የሆነ አይኪው ወይንም ኢንተለጀንት ኮሽንት ያላቸው ናቸው ኤኒ ውሳኔ ሜክ ሲያደርጉ በተደጋጋሚ ካሰቡበት በኋላ በጣም ተስጦ ያላቸው ናቸው ላይክ ጂኒየስ የሚባሉ ሰዎች ከነዚህ ተርታ የሚመደቡ ወይንም እነዚህ ባሪያቶች ካሏቸው ሰዎች ናቸው የሚመጡት ህይወት በእውነተኛ መንገድ የምታመጣውን ነገር አፕሪሺየት ያደርጋሉ ኤኒ ኢሞሽናቸውን የሚገልጡት አርቲስቲክ በሆነ መንገድ ነው ስለዚህ በጣም የፈጠራ ባለቤት ናቸው ስለዚህ ክላስ ላይ ለምሳሌ በጣም ጎበዝ ተማሪዎች ለምሳሌ ሜላንኮሊ ባህሪ ያለው ሰው አስተማሪ ቢሆን አንድን ጥያቄ በአምስት አይነት መንገድ ሶልቭ የሚያደርግ መምህር ማለት ተማሪ ቢሆን በጣም ዲፕ የሆነ እውቀት ያለው ስለ አንድ ነገር ብዙ ነገሮችን ሰርች የሚያደርግ ጠለቅ ያለ እውቀት ያለው ሰው
ሜላንኮሊ ይባላል ምክንያቱም ፐርፌክሽኒስት ናቸው በጣም ከፍተኛ የሆነ ኤክሰለንስ አላቸው ካሉ ችግሮች ማለት ቀለል ያለውን ችግር የሚመርጡም አይነት ናቸው በጣም ትጉ ጠንካራና ሰራተኞች ናቸው ሜላንኮሊ ባህሪ ያላቸው በጣም ሰልፍ ዲሲፕሊን አላቸው ለምሳሌ በትምህርቱ ዓለም በጣም ማቴማቲክስ የሚወዱ ሳይንስ የሚወዱ አርኪቴክቸር ዩ ሲ አርኪቴክቸር የሚወዱ ሰዎች ፍልስፍና ውስጥ በጣም የሚገቡ ሰዎች እና የስነ ጽሁፍ ላይ በደንብ የሚሰማሩ ሰዎች እነዚህ ሜላንኮሊ ባህሪ ያላቸው ናቸው ምክንያቱም እውቀት የሚጠይቅ በደንብ ስለሆነ በጣም የሚያስደንቀው ፌስፉል ፍሬንድ ነው ስትሪንግዛችሁ ነው ያነሳን በጣም ታማኝ እስከ መጭ እስከ ለተሞት አብሯችሁ ሊጓዝ የሚችል የፍሬንድሺፕ አቅም ያለው ሰው he is you know ሜላንኮሊ ነው ፍሬንድሺፕን ከህይወቱ ውጪ ማሰብ አይችልም በጣም ለሱ ተፈጥሯዊ ነው ጓደኝነት አንድ ጓደኛ ነው ያለው ማለት ነው ከዛም ጋር ብሬክ ካረገ ሌላ ፍሬንድሺፕ ለመፍጠር በጣም ይከብደዋል በጓደኝነት በጣም የሚደገፍ ነው ብቻዬን ብቆኝ ብሎ አያስብም አንድ ጊዜ ሚክ የሚያረጋቸውን ፍሬንዶች ወይንም ጓደኛ ይዞ እስከ ላይፍ ታይም የመቀጠል አቅም አለው ሶ ሜሪጅ ላይፍ ላይ በጣም ፌስፉል ናቸው ኤኒ ፍሬንድሺፕ ላይ በጣም ፌስፉል ናቸው መሞት ይቀላቸዋል ፍሬንድሺፕን ከማጣት ያንንም ፍሬንድሺፕ ለማምጣት ደግሞ ጊዜ ይፈጅባቸዋል ስሎሊ ነው ሜክ የሚያረጉት የመጨረሻው ደግሞ ኢንትሮቨርት ናቸው ወደ ውስጥ ናቸው ባህሪ እንጂ ወደ ውጭ አይደለም ቀጥሎ እንደማነሳው አይነት ግን በጣም ሱፐር ኢንትሮቨርት አይደለም ነገር ግን ሐሳባቸውን ቶሎ የሚገልጡ ሰዎች አይደሉም ሌላው ዊክነሳቸውን እናንሳ የመጀመሪያው he is you know self centered ነው ራስ ተኮር ነው anything ከራሱ ጋር የሚያሰላስል ከራሱ ጋር የሚያስብ ያ አስተሳሰቡ ደግሞ አቅሙን የሚገድል ነው እኔ እኮ እንደዚህ ነኝ እኔ እንደዚህ ነኝ you see ለራሱ ያለው አመለካከት አንዳንድ ጊዜ ራስን የሚገልበት መንገድ ስለሆነ ያ አቅሙን ፓራላይዝ እንዲያደርግ ያደርጋል ለራስ ያለው ግምት በጣም ዝቅ እንዲል ያደርጋል so self confidence ብዙ ጊዜ የላቸው አስብ በቀላሉ ሊቀየሙ አይነት ደግሞ የሚችሉ ሰዎች ናቸው እነዚህ ሰዎች በብዛት የአእምሮ ህመም የሚያጠቃቸው ሰዎች ኮሎሪክን ሳነሳላችሁ አልከር አለባቸው እነዚህ ግን በብዛት በማይንድ በአእምሮ ህመም የሚጠቁ አይነት ሰዎች ናቸው ከዛም በተጨማሪ ስሜታቸውን በትከሻቸው ብቻ የሚሸከሙ ሰዎች ናቸው ተጠራጣሪ ናቸው በባህሪያቸው ኤኒባዲ የሚጠራጠሩ ናቸው ብቸኛ ነው ብዙ ጊዜ ኦር ግሩፒንግ አይመቸው ምክንያቱም በሱ ልኬት ውስጥ ሌላ ሰዎችን በብዛት የማያስገባ ስለሆነ ጥሩ ሜጀር አፕ አያረጋቸው ስለዚህ ጓደኝነትን ኦር በብዛት የቲም ነገርን ግሩፕ ላይ መንቀሳቀስ ከብዙ ሰዎች ጋር መሆን ብዙም ማይመቸው አይነት በጣም ብቸኝነት የሚወድ አይነት ሰው ዘይ አር በጣም ፔሲሚስቲክ ናቸው የወደፊት ጥሩ ተስፈኛ የሚባሉ አይደሉም the reason is ነገሮችን ካለፈ ጉዳዩ ጋር አናላይዝ ያደርጋል ሌላው ፐርፌክሽኒስት ነው ነገሮችን ሁሉ ፍጹም እንዲሆኑ የሚፈልግ አይነት ሰው ስለሆነ ሳይሆን ሲቀር ተስፋ የሚቆርጥ ሰው በጣም በባህሪው ፈሪ ነው ውሳኔ ደግሞ ቶሎ የሚወስን ሰው አይደለም ይቸገራል ውሳኔ ለመወሰን ሪጂድ ነው በባህሪው አይቀየርም ፍሌክሲብል አይደለም በባህሪው ስለዚህ በጣም ፍጽምናውን የሚያሳየው ደግሞ በስኬቱ ነው ፕራውድ ያደርጋል በስኬቱ ሌላው በጣም ከፍተኛ የሆነ ችግራቸው ምን መሰላችሁ ደግሞ በአስተሳሰብ ሊሆን ይችላል ነገሮችን በማድረግ ሰዎችን በሱ ሌቨል የማያገኛቸው ከሆነ ለሰዎች የወረደ አመለካከት ጭምር አለው ዊክነስ ያነሳን ነው ሶስተኛው በጣም በሙዱ የሚንቀሳቀስ አይነት ሰው ነው በጣም ፍላክቹዌት ያደርጋል ሙዱ ከሌላ የቴምፕራመንት አይነቶች በደም ከፍና ዝቅ ይላል ማለት ነው የሚዋዥቅ የሙድ አይነት አለ ይሄ ደግሞ በጣም ባጭር ሰዓት ለውጥ ውስጥ ሊሆን ይችላል አንዳንዴ ጥሩ ሙድ የሚሰማው አንዳንዴ ደግሞ በቃ የማይሆን ሙድ የሚሰማው አይነት ሰው ነው ይሄ ነገር ደግሞ የሚመጣው ከምን አንጻር መሰላችሁ ራስ ተኮር ነው ራሱን በነገሮች ሁሉ ራስ ተኮር ስለሆነ ከራሱ አንጻር ብቻ ነገሮችን ስለሚያስብ ሌላው ደግሞ ፔሲሚስት ስለሆነ ወይንም ቶሎ ተስፋ የሚቆርጥ አይነት ሰው ስለሆነ በጣም የሚዋዥቅ ሙድ አለው የሚገርመው ባህሪ ምን መሰላችሁ ብዙ ጊዜያቸውን የሚያጠፉት ስለራሳቸው በማሰብ አይደል ስለራሳቸው ከመማሰብ ይሸሻሉ ማሰብ አይፈልጉ ብዙ ጊዜያቸውን የሚያጠፉት ስለሌላ ሰው በማሰብ they think more about the other people ከሰዎች ጋር ለመተባበር ለማበር በጣም ትልቅ ችግር አለበት ሶሻብል አይደል ሶ ነገሮችን ለብቻው ማሳደድ የሚፈልግ አይነት ሰው በጣም የሚገርማችሁ ግን በጣም በቀለኛ ሰዎች ናቸው ደግሞ በውስጣቸው ዝምተኛ ሊሆኑ ይችላሉ እንጂ ከፍተኛ የሆነ የጥላቻ አቅም አላቸው የሳንጉዊን አይነት ባህሪ አለ ሳንጉዊን ሰው ወዳድ ሰው መጥላት አይችልም እነዚህ ደግሞ ሪቬንጅፉል ናቸው ያንን ደግሞ ጥላቻቸው ለረጅም ጊዜ በወዳቸው የማቆየት አቅም አላቸው
ቂመኛም ጭምር ናቸው በባህሪያቸው። ይህ ስሜቱ ደግሞ you know መልካም ነገር ለማድረግ ቢፈልግ እንኳን ያጠላበታል ሻዶ ያረግበታል ማለት ነው። ስለዚህ መልካም መሆን ይከብደዋል። በጣም ራሳቸውን ሚያዝ የሚችሉ ሰዎች ናቸው። ነገር ግን ፈንድቶ ይወጣ ጊዜ በቀለኛ ማይመለሱ ናቸው ማለት ነው። የተለያየ ቪው ካለው ሰው ጋር ዲል ያረጉ ማሳለፍ ሃርድ ነው ለሱ። ከሰዎች በጣም ብዙ ይጠብቃል። ወላጅ ቢሆን እንኳን ከልጆቻቸው ብዙም ይጠብቅ አይነት ሰው ነው ማለት ነው። ሰው ወላጆችን አስቡ እንደዚህ አይነት ወላጆች እስኪ ዊክነሶችን አንስተናል። ስለዚህ ሜላንኮሊ ባህሪ ያላቸው ሰዎች በዚህ ባህሪ ውስጥ ራሳቸውን ካገኛችሁ ዊክነሳቸው ምንድነው? ስትሬንግዛቸው ምንድነው? ሰው ዊክነሳቸውን በደንብ ማስተካከል ስትሬንግዛቸውን ይዛችሁ መቀጠል ነው ማለት ነው።